ወንድሞቻችን እህቶቻችን እንደምን ዋላችሁ እንደምን ቆያችሁ? ዛሬ ሽንቁር ቅዱስ ሚካኤል ቤተክርስቲያን እንገኛለን። ምገባ ከመን የበጎ አድራጎት ወይም ደግሞ ምገባ ከመናደርግበት አምስት ቦታዎች አንደኛው እዚህ ሽንቁር ቅዱስ ሚካኤል እንገኛለን። የዛሬ ምገባ መስከረም ተስፋዬ ደረሳ በሷ ስም ነው። እግዚአብሔር ይስጥልን። በጸሎት አስተውኝ ያሉት ደህና ዋላችሁ። እግዚአብሔር ይመስገን። መስከረም ተስፋዬ ደረሳ የምትባል እህታችን በጸሎት አስቡኝ ብላ ዛሬ የሽንቁር ቅዱስ ሚካኤል ቤተክርስቲያን ምገባ አካሂዳልናለች። እግዚአብሔር ይስጥልን። ቅዱስ ገብርኤል ይስጥልን። ቅዱስ ሚካኤል ይስጥልን። በጣም ነው እናመሰግነው። በክርስትና ስሟ ፍቅርተ ዮሐንስ ትባላለች። እግዚአብሔር ይስጥልን። አሜን። ወደ ምገባው ነው የምንሄደው። Thank you.
እግዚአብሔር ይስጥልን በጣም ነው እናመሰግነው። ዛሬ የፍቅር ተዋንስ ወይም ደግሞ መስከረም ተስፋዬ ደረሳ በሷስ ምን ነው በጸሎት አስቡኝ በማለት ነው እዚህ ሽንቁር ቅዱስ ሚካኤል ቤተክርስቲያን ጀንደጅ የሚጠኑ ጸበልተኞች ስንቅ ያለቀባቸው በርከት ያሉ ሰዎች አሉ። እዚህ ሽንቁር ቅዱስ ሚካኤል እነሱን ማድ በማጋራት ከእግዚአብሔር ዘንድ በረከት አገኛሉ በማለት ነው። እግዚአብሔር ይስጥልን በጣም ነው እናመሰግነው። ሌሎቻችሁም ልክ ተመሳሳይ ልክ እንደ ሽንቁር ቅዱስ ሚካኤል አሁን እንደምንመግብበት እንጦጦ ማርያም መሀል መርካቶ ቅዱስ ራጉኤል ቤተክርስቲያን ደብረ ሊባኖስ እንደዚሁም ደግሞ መርካቶ ጎጃም በረንዳ ወለጋ ሆቴል ፊት ለፊት በሚገኙ መኖሪያ ቤታችን ውስጥ ማለትም አሙስ ገላጥበን ልብስ በምናለብስበት አቅመ ደካሞችን ማለት ነው ምገባ ይካሄዳል። በምትፈልጉት አይነትና ደረጃ መመገብ ይቻላል። በምንችለው አቅም እየመገብን ከእግዚአብሔር ዘንድ በረከትን ለማግኘት ጥረት ማድረግ አለብን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። የምናየውን የምንሰማውን ነገር እግዚአብሔር በቃችሁ አሁን ሰላማችሁን እንኩ ብሎ ሰላማችን የምንረከብበት ጊዜ እግዚአብሔር ያምጣልን። የምናየውም የምንሰማው የምንዳስሰው የምንጨብጠው ምንም ለሰውም ለእግዚአብሔር ደስ የሚያሰኝ ነገር አይደለም እና እንዲህ እንዲህ አይነት በጎ ነገር እየሰራን ሰላማችንን ማምጣት ያስፈልገናል። እግዚአብሔር ይስጥልን። እህታችን ፍቅርተ ዮሐንስ ወይም መስከረም ተስፋዬ ደረሳ ላደረግሽው የማዕድ ማጋራት እግዚአብሔር ይስጥልን በጣም ነው የምናመሰግነው። እኛን ለማግኘት በ0911112752 ዋትሳፕ ቫይበር ላይ እንደዚሁም ደግሞ በ0949465946 በቴሌግራም ታገኙናላችሁ። እግዚአብሔር ይስጥልን በጣም ነው የምናመሰግነው።